ሟርተኛ ያሰራው ሰይጣን ያሰራው የኔ ዘርና የኔ ቦታ ላይ አይሰራም። እኔ ጋ ያለው ኢየሱስ ከሁሉ የሚበልጥ ነው። ስለዚህ እኔ ጋ የሚሰማው ዜና የበለጠ የገነነ ነው። እኔ ባለሁበት ቤተ ክርስቲያን መተት ኃይል የለውም፣ ድግምት ኃይል የለውም። ምክንያቱም ኃይል አለው የተባለው የልጁ የኢየሱስ ስም ነው። ሃሌሉያ። ስለዚህ ከዚህ በፊት ተሰምቶ ስለማያውቅ እንግዳ ነገር እናንተ በኢየሱስ ስም ስትሉ በእናንተ ሕይወት የሚሆነው ነገር ሰዎችን ያስደነግጣል። በሁለት በሶስት መንገድ ያስደነግጣል። በረምስም አንደኛ ባህላዊ በሆኑ ክርስቲያኖች ስሙን አፍነው በያዙ፣ የስሙን ክብር የያዙ። ሁለተኛ ደግሞ ይሄ ሳይንሳዊ አእምሮ ባላቸው እናንተ ላይ የሚሰራው ነገር መነጋገር ያደርጋቸዋል። አንድ ሰው ሲረገም ታርጓ አሜን ይበለኝ። በደብ ጩሂና አሜን በይኝ። ሲ ኢየስ በምን ኃይል ይሉሃል? በስሙ ኃይል። ስሙ ማን ነው? የናዝሬቱ ኢየሱስ ክርስቶስ። የነካኸውን ሁሉ ውረስ። ሪፓፓሻታያ ኃያላን የተቀመጡበት እነ ንፍሌሞች የተንሰራፉበት ለሌሎች አስፈሪ የሆነ ለአንተ ግን በኢየሱስ ስም እንደ እንጀራ ይቆረስ። እንደ ቀላል መንገድ ይሁን። በሚሰራው ሥራ ለኢየሱስ ምስጋና ይምጣ። አሜን። አውጃለሁ። አሁን ከሚሆነው ነገር የተነሳ 360 ዲግሪ ረሆቦት ይሆናል። ረሆቦት ይሆናል። ረሆቦት ይሆናል። ረሆቦት ማይ ጉድነስ። እጆ ወደ ላይ ይነሳ። ሞሞሲካያ ሉብራዲያ ዶብሬዴ ዶብሮዶሳ ቻሌንጅ የሆነ ቻሌንጅ የሆነ የበረታ አስደንጋጭ ክልል የበረታ አስፈሪ ሲዝን የበረታ አስፈሪ ጥያቄ በኢየሱስ ስም ይሄንን አምላክ ጠርቼ እነሱ ፊት አንገት አትደፉ። እነሱ ፊት አትሸነፉ። እነሱ ፊት አልቃችሁ አትታዩ። በኢየሱስ ስም እንደ እንጀራ ትጎርሷቸዋላችሁ። በኢየሱስ አንድ ሰው ጮሆ አሜን ይበለኝ። ረሆቦት በል እስቲ ጩሁና። ረሆቦት በል እስቲ ሰው የዘጋው ላይ እግዚአብሔር የሚከፍተው በለኝ። በሰው የተደፈነ በእግዚአብሔር የሚከፈት በለኝ። በሌላ ቋንቋ በደንብ ስማኝ። ከጥላህ በቀረበ የትም ገብተህ የማይጠፋ የትም ገብተህ የማይሸነፍ የትም ገብተህ አንገት የማያስደፋ የበረከት ኪዳን ይከተልሃል። በኢየሱስ ስም ጸለይኩብህ። በኢየሱስ ስም ጸለይ ውሰች ጩሂና። በኢየሱስ ስም ሪ ሸረይ ቪባየኮ የበስ ተቀበል። እጅ ወደ ላይ ይነሳ። እጅ ወደ ላይ ወደ ላይ በኢየሱስ ስም
እኔ ባይኖቼ ይሄን ተመለከትኩ። ነገሮቻችሁ ላይ ጣላት እንዲ ብሎ ሲያወራ ሰማው የማይቻሉ ናቸው። በግራ ሲሰጋ በቀኝ ይሄ ይወታል ሲል ሌላው በህይወት አለቀ ጨረስኩ ሲል መፈታት አንድ ሰው ጮህ አሜን ይበለኝ ሲል በኢየሱስ ውሰድ በእምነት ጆሮ ላይ ነሳ ጆሮ ላይ ነሳ ጆሮ ላይ ወደ ላይ ወደ ላይ በሙሉ ኃይል አይን ይጨፈን ሃሌሉያ ሃሌሉያ በእልልታ በምስጋና ጭብጨባ እልልታ ይገባሃል ይገባሃል በኢየሱስም ከዚህ ሰዓት ጀምሮ በእናንተ ላይ ምልክት ተደርጓል። ምልክት ተደርጓል። ዋው ማይ ጎድነስ እግዚአብሔር ምን ያሳየኛል? እንደ ኤሌክትሪክ ያለ ነገር ላዩ ላይ ኃይል ተብሎ የተጻፈ ዋው አላውቅም በማ ላይ እንደሚወርድ ግን በደንብ ስማኝ ጉርጓዱ አፋፍ ላይ ነው ያላችሁት ለመሻገር አቅም የለም ጣላት ከኋላ ደርሷል እግዚአብሔር እንደዚህ ያለኝ በዚህ ሰዓት አሁን በብዙዎች ላይ ጣላት የቀለደባቸው ላይ አሻግሮ የሚያቆም የእግዚአብሔር ኃይል ይወርዳል ወደ ላይ ነሳ ወደ ላይ ወደ ላይ ወደ ላይ ወደ ላይ በሻ ቦ ቦ ቦ ቦ ዮ ቦ ሎ ሎ ቦ ዮ ቦ ሎ ሎ ዮ ቦ ሎ ኢላ ባ ባ ባ ያ ቦ ሎ ሎ ሎ ሎ ቦ ዮ ቦ ሎ ሎ ሎ ሸረ በ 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 ውረድ የእግዚአብሔር መንፈስ ውረድ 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 የመሻገር ሰዓት የመሻገር ሰዓት የመሻገር ሰዓት የመሻገር ሰዓት ያይ በ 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 Receive it, receive it, receive it. Takabal ba Yesus. Takabal ba Yesus. Bageta ba Yesus. Jochinnas wodalai. Wodalai. Yegziabihir hail bahail alfal. Yewrochin ayin ikeftal. Yan kasawochin igir iketlal. የተሰበሩት ልብ ያጽናናል ያለቀሱትን እንባ ያብሳል እግዚአብሔር ያሻግራል ተቀበለው በኢየሱስ የእግዚአብሔር ኃይል ነው ተቀበል ተቀበል ተቀበይ ታቀባይ ታቀባይ ታቀባል እሳት ይውረድ በኢየሱስ ታቀባል ታቀባይ ታቀባል ጆች ከብ ያው Wow. Please.
እጆቻችሁን አንሱ ወደ ላይ በኢየሱስ ስም በሉ በሉ አሁንም ኃይል እግዚአብሔር ነው በሉ እስቲ ማዳኑም በህዝቡ ላይ ነው በሉ እስቲ ጫኑ ጭንቅላታችሁ ላይ ጸጥ ጸጥ ታይ ሪፕ ሲካዮኮ ታይ ሪቺ ቲኪቦ የሞት መናፍስቶች ጉድጓድ ለመጨመር የሚታገሉ አሁን ሞትን ድል በነሳው በኢየሱስ ስም አፈርሳለሁ። ይዘዋቸዋል፣ ከኋላ ይዘዋቸዋል። ለመሻገር ሲባል እንቢ ሊፈርስ ነው። በኢየሱስም በኢየሱስም አውጡልኛው መውደቅ ይጀምራሉ። ቶሎ ከግቢ ሙጭ እየወደቀ ነው። የሞት ኃይል ጉድጓድ ለመጨመር የሚታገል ውጣ። ፔ ፈጠን ለከሶ ለከሶ አጥልኝ በኢየሱስ በኢየሱስ። ምስጢራዊ ኃይል ምስጢራዊ ጉልበት ማቅለሽለሽ ማሶር አሁን በኢየሱስ ማሳለሁ። አይን ጨፈን አይን ጨፈን አይን ጨፈን አይን ጨፈን መዳሪት መዳሪት ይፍራስ ታይ ወጣል። የእባብ መንፈስ የእባብ መንፈስ የሞት መንፈስ የአበባ ድግምት የልብስ ድግምት የቅጠላቅጠል ድግምት የጫት ድግምት የፓንት ድግምት የሞት መንፈስ አይገቡም፣ ወደ አዘጋጀው ጉድጓድ አይገቡም፣ አይገቡም። ሪቺቲኪያ ውጣ ውጣ ውጣ። በግ በበግ ደም በበግ ደም በበግ ደም ውጣ። በኢየሱስ ውጣ። በኢየሱስ ሽራቦይ የአስማት ስራ የጸጉር ድግምት ውጣ። ቶሎ ሸረተከያ ሪቢጂሪቢሲ እንቅፋት ውጣ። በኢየሱስ ውጣ። በኢየሱስ እየወጡ ነው፣ እየወጡ ነው፣ እየወጡ ነው። አይን ጨፈን እየወጡ ነው። በሽታ በሽታ የትኛውም በሽታ ለወር ሞት ያዘጋጀ ለአመታት ሞት ያዘጋጀ ውጣ። ምስጢር ተጋለጠ። ውጣ በኢየሱስ ውጣ። ቶሎ ቶሎ ውጣ። ጂሰስ እንቅፋት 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 አይነ ጥላ ውጣ። ቶሎ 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 እያጨዋችሁ ታይፍ ታይፍ
ፊ ሪባባባ ያሳተረበከያ የማህፀን ድግምት የማህፀን ድግምት የጉሮሮ ድግምት የአይምሮ ድግምት የሳር መናፍስቶች ውቃቢ ቃልቻ ኤችአይቪ ጉበት ካንሰር ኩላሊት ውጣ የጫውክ ይሰበር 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 ለከተረበ ተረባያ ሽራባባያ ሶተየ በከያ ይሰበር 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 በኢየሱስ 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 ያስማት ኃይል የእንቅፋት ኃይል የሞት ኃይል ይሰበር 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 ውጣ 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 የብር ቀለበት የብር ቀለበት የብር ቀለበት የብር ቀለበት ውጣ በኢየሱስ ኢያስታወክ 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 ውጣ የሚያስለቅስ መንፈስ የሚያስለቅስ መንፈስ የሚያፋሽክ መንፈስ ውጣ ውጣ በኢየሱስ ልጅ እንዳይወልዱ የሚከለክል መንፈስ ውጣ አውሬ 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 ወጣቶችን የሚያደነዝዝ ወጣቶችን የሚያደነዝዝ ውጣ ውጣ ካልሲ ላይ የተደገመ ጫማ ላይ የተደገመ ውጣ በኢየሱስ ውጣ ይኸው ሁሉ ሰው እጁን ያንሳ በአጠቃላይ በዚህ ስድስት ወር ውስጥ በቤታቸው ለቅሶ በቤታቸው ሞት በቤታቸው ሐዘን በቤታቸው ስቃይ የተዘጋጀ አሁን ነፃ ይወጣሉ። እጅ ይነሳ። ነገርኳችሁ እንደ ኤሌክትሪክ ያለ ያምላኬ ኃይል ያለፈ እንዳለ። እጅ ይነሳ ወደ ላይ ወደ ላይ ወደ ላይ በምንም አይነት መንገድ ሞት ያዘጋጀ ሐሰተኛ መንፈስ የተዘጋጀ የተነጣጠረ በስራቹ በጤናቹ በምትበሉት በምትጠጡት በየትኛው መንገድ ያዘጋጀ አሁን በኢየሱስ ስም እየጮአችሁ እየጮአችሁ ያጫዋቹ የትኛውም ዜና በዶክተር የተነገረ በሁኔታ የተነገረ ውጣ ውጣ። ልበደንታናነት አዚም አዚም የቡዳ መናፍሶች ውጣ በለ የጮክ ይው መደዳ ሁን ይመታል መደዳ ቶሎበል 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 ሁሉ ሰው ጁን ያንሳው ወደ ላይ ወደ ላይ ወደ ላይ ሁሉ ሰው ልቡን ይክፈት በኢየሱስ ስም በሉ የማይል ሰው እንዳይኖር በኢየሱስ ስም በሉ ድገሙ አሁንም ድገሙ አሁንም ድገሙ አሁንም ድገሙ አሁንም ድገሙ አሁንም ድገሙ አሁንም
ልድገመው አሁንም ግንባራችሁ ላይ ጫኑ። ጸጥ ጸጥ ወደ ኋላ የሚወድቁ ናቸው። አጥልኝው ሄው እንዴት እንደሚጮህ ማደዳ ሄው የሞት መናፍስቶች የሞት መናፍስቶች ምስጢራዊ እንቅፋት በምስጢር የተሰሩ ሞት በምስጢር የተሰሩ ሐዘን በምስጢር የተሰሩ ውርደት አሁን ልቀቅና ውጣ። ውጣ በኢየሱስ ውጣ በኢየሱስ ውጣ በኢየሱስ። ይውላችሁ ይው አሁን ወረቀት ሲቀደድ ሰማለሁ። አሁን በዚህ ሰዓት በወረቀት ማስረጃ ተሰጥቶ ያለ ማንኛውም በሽታ አምላከ ኢየሱስ ሲቀደው አሳይቶኛል። ዶክተሮች ብዙ ብለው ሊሆን ይችላል፣ ሁኔታ ብዙ ብሎ ሊሆን ይችላል። እኔ ግን አሁን ጌታ ኢየሱስ የሚያሳየኝ የሉሲፈር ምሽግ እንደሆነ ነው። እየጮሁ ይወጣሉ። በኔ ላይ ያለ ማስረጃ በእስቲ የበሽታ ማስረጃ የሰይጣን ማስረጃ በደሙ ኃይል በኢየሱስ የደም ኃይል በኢየሱስ የደም ጉልበት አሁን ተቀዷል። አሁን ተቀዷል። አሁን ተቀዷል። በየትኛውም አካባቢ በኔ ህይወት ላይ የተላከ ወደ እኔ ህይወት የገባ ሰይጣናዊ በሽታ አሁን መቼ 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 ይውጣ በኢየሱስ። ጸጥ አይን ይጨፈን። አውጣቸው አውጣቸው። የሚወድቁትን እንደ ሞተ ሰው ነው የሚያረጋቸው። እንደ ሞተ ሰው አሁን የሚወጡት በጠቅላላ እንደ ሞተ ሰው እንደ ሞተ ሰው እንደ ሞተ ሰው እንደ ሞተ ሰው የሚጎተቱ እንደ ሞተ ሰው አላውቅም። የደም ኪዳን የተደረገባቸው 6 ሴቶች አሉ። እነዚህ የደም ኪዳን የተደረገባቸው ለሁለት ዓላማ፣ አንደኛው ቤታቸው እንዲፈርስ፣ ሁለተኛው ደግሞ ራሳቸውን እንዲያጠፉ። እግዚአብሔር እንዲላቸዋል ከዚህ ሰዓት ጀምሮ ይሄንን የሰይጣን የደም ኪዳን አፍርሻለሁ። አሜን። ይወላችሁ አሁን 6ቱም ይወጣሉ። ቁጠሩ 1 ውጣ። ሁለተኛው ሴት ላይ ጭንቅላቷ ላይ ነው ያለው። የታል ና ና ውጣ ቶሎ። ሶስተኛው አሁን ይወጣል። የታል ወደቀ ሴት። አራተኛው ይኸው
አምስተኛው ሰውነት የሚያሸት ነው። አምስተኛው የታል? ጆሮዋ ላይ ነው ያለው። እንዳትሰማ አርጓታል። ኢየሱስ ወደቀ። የቱ ጋር ነው? የቱ ጋር? አጨብጭቡልኝ። ወደቀበት። ቆይ የወደቀበት ቦታ አሳዩኝ፣ አሳዩኝ። አምስተኛው ሰውነት የሚያሸት የሚያሸት በሽታ ነው የተጨመረባት። ሊጫው ነው ሊጫው ነው። ውጣ! የታል? ኦኬ። ስድስተኛው ይኸውላችሁ፣ ስድስተኛው በጸጉሯ ነው የሰጧት። ጸጉሯ ላይ አድርገው እንደሚዳብሱ እንደሚነካኩ አድርገው ሰላም እንደሚሉ አድርገው። ውጣ! ውጣ! ልትጮው ነው ልትጮው። ይኸው ከጸጉሯ ወደ አይኗ ገባሁ። እባብ ወደቀ። ካላያሶ ጆች ይነሱ፣ ጆች ይነሱ፣ ጆች ይነሱ። ዜና አለኝ፣ ዜና አለኝ። በኢየሱስም ዜና አለኝ። ዜናው ይሄ ነው። እግዚአብሔር ያዋረዳችሁን አዋርዶታል። በኢየሱስም አዋርዶታል። በኢየሱስም አዋርዶታል። በኢየሱስም አዋርዶታል። እጅ ወደ ላይ ይነሳ። እጅ ወደ ላይ። በየትኛውም በዚህ ሰዓት በየትኛውም ሁኔታ የተያዘ ነገራችሁ በዚህ ሰዓት እንደ እግዚአብሔር ነቢይ እናገራለሁ፣ እጅህ ላይ ገብቷል። ውሰድ፣ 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 ውሰድ። አመስግን። አመስግን። አታቁም። በእልልታ በምስጋና ፈረሱንና ጀጀባሲ ትናንት ረዳን በጀጀባሲ ኦ ነፍሴን አዳና ኦ ከስሮፈንታ ኦ ከስሮፈንታ በጭብጨባ በእልልታ ከስራፈት ነፃነሸነ ሞቷል ብዬ አፈር ሳለብሰው ደግ አምላኬ ከሞት በላይ ነው። ደግ አምላኬ ከሞት በላይ ነው። ሞቷል ብዬ አፈር ሳለብሰው ደግ አምላኬ ከሞት በላይ ነው። በጭብጨባ በጭብጨባ ደግ አምላኬ ከሞት በላይ ነው። አምላኬ ሆይ አመልክሃለሁ፣ ሌላ ነገር አይደለም ይስተምር ነው። ይህ ቆሞ ይሄዳል ሞቴ ተባለው። አምላኬ ሆይ አመልክሃለሁ፣ ሌላ ነገር አይደለም ይስተምር ነው። ይህ ቆሞ ይሄዳል ሞቴ ተባለው።
ወጥብጣባሲ ወጥብጣባሲ ወደመኖር ወደመኖር በቃሉ ጠርቶ በሚፈጥ ለራድርከ ጌታና መንኩት ጌታና መንኩት ይበዛል በዝሙር ዘመርኩት በዝሙር ዘመርኩት ቻይሌለው ግሁ ሰማይ ትልቅ ሲጠራ ሰምቶ የተቀበለ ሰው በእልልታ በጭብጨባ በጣም ጥቂት ነው ምድራዊ ወማ ምድራዊ ወማ ተጋግቶ ይመጣል ቃሉን ሲሰማ ቃሉን ሲሰማ በሁለት አሳና በአምስት እንጀራ አምስት ሺህ አብልቶ ታምር በሰራ በኢየሱስ መንፈስ እኔ ባመንኩት ቀሪው ዘመኔ ላይ ካልሰራሁበት የኔ ነገር ይመጽ የኔ ነገር ይመጽ እንደ እግዚአብሔር ቃል ይመጽ በመንፈስ ቅዱስ ይመጽ የኔ ነገር ይመጽ ይመሳል ይመጽ ይመሳል ይመሳል ይመሳሳል ይመሳል ይመሳል የኔ ነገር ይመስ የኔ ነገር አልልታ ይመስ የኔ ነገር የኔ ነገር የኔ ነገር ይመስ ያለበረውን ወደ መኖር አረባልታሲ ኖር በቃሉ ጠርቶ በሚፈጥር በሚፈጥር ክርር አድርጌ ጌታን አመንኩት ጌታን አመንኩት ይበሳል ብዬ መዝሙር ዘመርኩኝ መዝሙር ዘመርኩኝ ዳርቻ የሌለው ግዙፍ ሰማይ ግዙፍ ሰማይ ሲጠራ ሰምቶ መቶ የለም ወይ መቶ የለም ወይ በጣም ጥቂት ነው ምድራዊ ልማ ተጋግቶ ይመጣል ቃሉን ሲሰማ ጌታ ሲሰማ በሁለት አሳና በአምስት እንጀራ አምስት ሺህ አብልቶ ታምር በሰራ በኢየሱስ መንፈስ እኔ ባመንኩት ቀሪው ዘመኔ ላይ ካልሰራሁበት የኔ ነገር ከልልታ ጋር ይመጽ የኔ ነገር የኔ ነገር የኔ ነገር ይመጽ እንደ እግዚአብሔር ቃል በመንፈስ ቅዱስ ይመሳል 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 ይመሳሳል ከሙዚቃው ጋር ልታጨብጭባል ወሆን በእልልታ በጭብጨባ ያልነበረውን ወደ መኖር ወደ መኖር ቃሉ ጠርቶ በሚፈጥር በሚፈጥር ክርር አድርጌ ጌታን አመንኩት ጌታን አመንኩት ይበዛል ብዬ መዝሙር ዘመርኩኝ መዝሙር ዘመርኩኝ ዳርቻ የሌለው ግዙፍ ሰማይ ትልቅ ሰማይ ሲጠራ ሰምቶ መቶ የለም ወይ መቶ የለም ወይ በጣም ጥቂት ነው ምድራዊ ውማ ምድራዊ ውማ ተጋግቶ ይመጣል ቃሉን ሲሰማ ቃሉን ሲሰማ በሁለት አሳና በአምስት እንጀራ አምስት ሺህ አብልቶ ታምር በሰራ በኢየሱስ መንፈስ እኔ ባመንኩት ቀሪው ዘመኔ ላይ ካልሰራሁበት የኔ ነገር ነገር እንደነበረ እንዳለ አይቀር ነገር እንደነበረ እንዳለ አይቀር የማይለዋወጥ
እግዚአብሔር በታላቅ ጀማልታ ነገር እንደነበረ እንዳለ አይቀር ነገር እንደነበረ እንዳለ እልልታችን ይሰማል የማይለወጥ የማይቀያየ ጸንቶ የሚኖር እግዚአብሔር ብቻ ነው የማይለወጥ የማይቀያየ ጸንቶ የሚኖር እልልታችን ይሰማል የሚከብር የሚነግስ ኢየሱስ የሚመጣ የሚከብር የሚነግስ ኢየሱስ ተቀናቃኝ የለው ወይንም ባላጋራ ፊት ለፊት የሚቆም ግጥሚያ ከሱ ጋራ ግጥሚያ ከሱ ጋራ በአሕዛብ ፊት ሊፈርድ በክብር ይገለጣል ብንወድም ባንወድም ኢየሱስ ይመጣል ኢየሱስ ይመጣል የሚመጣ የሚመጣ የሚከብር የሚነግስ ኢየሱስ የሚመጣ የሚከብር የሚነግስ ኢየሱስ ቀለም ተቀብቶ ታድሶ አያውቅ ታድሶ አያውቅ እስካሁን አለ መልኩን ሳይለቅ መልኩን ሳይለቅ ሰማይ ጨዋ ነው ስርዓት ይዞ ስርዓት ይዞ ይሁን ያለውን አምላኬን ታዞ አምላኬን ታዞ ይህንን እውነት ሰምቶ ያመነ ሰምቶ ያመነ በመንፈስ ቅዱስ ልቡ የጀገነ ልቡ የጀገነ ይሰራብኛል ቃሉ የሚል ቃሉ የሚል ከኔ ጋር አብሮ እንዲህ ይበል እንዲህ ይበል ተባርካለሁኝ በሰማዩ ስፍራ ክርስቶስ ኢየሱስ በሰራልኝ ሥራ የተጻፈልኝ አምኛለሁ እኔ እንዲህ ነው የሚሆነው የቀረው ዘመኔ የኔ ነገር የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ እሱ ስላለ አሜን ይበዛል አም ይበዛል እሰይ ይበዛል ኢየሱስ ይመጣ የሚመጣ የሚከብር የሚነግስ ኢየሱስ የሚመጣ የሚከብር የሚነግስ ኢየሱስ በሸሸጊያ ዋሻ በሸሸጊያ ዋሻ በጌታ ጋሻችን ጦራችን አንተ ነህ ጦራችን አንተ ጠላትም መውጊያችን ጠላትም መውጊያ አንተም ተዋጊ ነህ ስም እግዚአብሔር ነው እንኮራብሃለን ደስታ ኃይላችን ነው አንተም ተዋጊ ነህ ስም እግዚአብሔር ነው እኮ እጆቻችሁ ከፍ አድርጉና ወደ ላይ ለተዋጊው መሸሸጊያ ዋሻ መሸሸጊያ ዋሻ በጌታ ጋሻችን ጦራችን አንተ ነህ ጦራችን አንተ ጠላትም መውጊያችን ጠላ አንተም ተዋጊ ነህ ስምህ እግዚአብሔር ነው እንኮራብሃለን ደስታ ኃይላችን ነው አንተም ተዋጊ ነህ ስምህ እግዚአብሔር ነው እንኮራብሃለን እልልታ ይሰማ በእልልታ በጭብጨባ አሜን እሺ ክብር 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 ሁላችንም መዝሙር 91 እናወጣለን ሁላችንም መቀመጥ አይቻለም አሜን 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 እግዚአብሔር አምላክ ይባረክ አሜን
አጠገባችሁ ያለውን ሰው ጨበጥ አድርጉት። ያልጠፋ ነው እግዚአብሔር ምህረት የተነሳ ነው። ርህራሄው አያልቅምና። አሜን አሜን አሜን። ድገሙና አሜን እስቲ። ለልታ ጭብጨባ ለኢየሱስ ይሁን። ሃሌሉያ። መዝሙር 91 ሁላችንም የኪዳን ቃል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን መጠጊያዬ ምሽጌ የምታመንበት አምላክ ይለዋለሁ። እርሱ ከአዳኝ ወጥመድ ካሰቃቂ ቸነፈር ያድንሃልና በላባዎቹ ይጋርድሃል። በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንልሃል። የሌሊትን አስደንጋጭነት በቀን የሚወረወረውን ፍላጻ አትፈራም። በጨለማ የሚያደባ ቸነፈር በቀትር ርፍራፊው ማያሰጋህም። በአጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በአይን ብቻ ትመለከታለህ፣ የክፎችን መቀጣት ታያለህ። እግዚአብሔርን መሸሸጊያ ልዑሉን መጠጊያ አድርገዋልና ክፉ ነገር አያገኝህም፣ መቅሰፍትም ወደ ድንኳንህ አይገባም። በመንገድህ ሁሉ ይጠብቀው ዘንድ መላእክቱን ስለ አንተ ያዛቸዋልና። እግርህ ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱሃል። በአንበሳና በፉኝት ላይ ትጫማለህ፣ ደቦል አንበሳና ዘንዶውን ትረግጣለህ። ወዶኛልና እታደገዋለሁ፣ ስሜን አውቋልና እከልለዋለሁ። ይጠራኛል እመልስለታለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ፣ አከብረዋለሁ፣ ረጅምንም እድሜ አጠግበዋለሁ። ማዳኔንም